ስሜ ሰልፍነሽ ጥሩህ አባራለሁ። ሰልፍነሽ ጥሩህ? እሺ። ለየት ያለ ስም ነው? ያው ብዙዎች ይሉኛል። እሺ። ያባቴ ስም ነው? እኔ ስም አይደለም። ያባቴ ስም ብዙዎች ይሉኛል። ጥሩህ? አዎ። ጥሩህ? አዎ። ስለሰልፍ ነበር ውሃውን ለማግኘት የነን ጥሩህ? አይ በእኛ በጉራጌኛ ንጹህ ውሃ ነው ጥሩህ ማለት። እሱማ ያው በእኛ ጉራጌ ባህል ንጹህ ውሃ እናቱ ናት። ንጹህ ውሃ ጥሩህ ማለት ንጹህ ውሃ ማለት ነው። እሺ። ሰልፍነሽ? ስለሰልፍነሽ የባላባት ቤት ተቃጥሎ ሰልፍ ወጥተው በዛን ጊዜ ነው የተወለድኩት ነው ታሪኩ ነው እናቴ የምትነግረኝ። ይሄ ነገር የለውም። አይ ደስ ይላል። ሰልፍነሽ ጥሩህ? አዎ። እንግዲህ ዛሬ ተገናኘነው እዚህ በገልአድ ፊዚዮቴራፒ ማዕከል ውስጥ ነው። ምን እግር ጣለሽ? እኔ ማለት ያው ታማሚ ነኝ። የውዝ ጊዜ ታማሚ ነኝ። አኪምም ብዙ ቦታ ሞክሬ ያለው ጸበልም ብዙ ወጊሻም ሌላም ሞክሬ ያለው ግን ተስፋ ያለው ነገር አላገኘሁም። ግን እንደዚሁ ቁጭ ብለን ሬዲዮን ከፍተን ስናዳምጥ አንድ የመጀመሪያ ልጅም አለ እሱ ነው የከፈተው። ከዘመኝ ታይቴንች ያለው እንደውም ግቢ ውስጥ እንደውም እኔ ምኝታም መቆም በተወሰነ ሰዓት ተኛለሁ፣ በተወሰነ ሰዓት ግቢ ላይ ሄዳለሁ፣ በተወሰነ ሰዓት ልቀም እንዲያልኩ ነው ሙሉ ግቢ ውስጥ በጣም በስቃይ ማለት ነው። ተኝቼም ሰላም የለኝም፣ ቆሜም ሰላም የለኝም፣ ተቀምጬም ሰላም የለኝም። ግን በቃ እንደዚሁም ጓዳ ገብቼ የሚተገቢ ቤት ገብቼ ተኝቼ አራባይ እስኪ ነይ ምናምን አለኝና ሌላ ጊዜ እንደዚህ መነሳት ማልችለውን እውነት ዛሬ እስኪ ብዬ ብድግ ብዬ መጣሁ። ስመጣ እንዲህ ብለን ስንትን ሲባል ሰማሁኝና ትሄጃለሽ አለኝ። እሄዳለሁ አልኩት። እሄዳለሁ ለምን? ምክንያቱም እነሱም በስቃይ ነው ያሉት ልጆችም ማለት ነው፣ በጣም ማለት ነው። ያው በየ15 ቀኑ ግልኮስ ነው፣ ምግብ አይሰጠኝም፣ በጭንቀት ውስጥ ነው። ስለ እውነቱ ልንገርሽና እኔ ሞት አጥቻለሁ ብያለሁ በወቅቱ ማለት ነው። እና ቤተሰብ በጠቅላላ ተስፋ ቆርጦ የተቀመጠ ቤተሰብ ነው። አሁን ደግሞ ቅርብ ጊዜ እንደውም ወደ እሱ መምጫዬ አካባቢ የዛም የዚህ ማጥቼ ነው ያለሁት። ሞት በብር አትገዥው እንግዲህ ያለው ታሪክ ማለት ነው። ነገር ግን በቃ በመሀል እንዲህ አይነት ነገር ስሰማ ደወልኩለት። እንዲህ ነው ስለው ነይ አለኝ። እሺ የት ነው የሚመችሽ? ገርጂም አለ እዚህ ዓለም ባንክ መጨረሻም አለ። እኔ ግን ዓለም ባንክ ነው የሚመቸኝ። በቃ የዛኔ ሁለት በሳምንት ሁለት የነበር የሚሰራው እስከዛ ድረስ አልቻልኩም፣ ገርጂ ድረስ ሄድኩኝ። ከዛ የመጀመሪያም ቀን እዚህ መጣሁኝና የሆነ የሚታሰርበትም ነገር አለኝ እያለቀስኩኝ ነው እንደውም የወጣሁት። ተመልሰሽ ነው ይሰራልሻለሁ አለኝ። ይሄ ትንፋሽ መቆራረጥ አለ፣ ትንሽ መንገድ አልችልም፣ ትንሽ ዳግት አልችልም። ስልኩ ላን አላናግርም ለቤተሰብ ማለት ነው። ትንፋሽ ይርቀኛል። በቃ ቤትም ሆኝ ቁጭ ብዬ ማለት ነው እንደዚህ አላናግርሽም በፊት እሱ ጋር ከመምጣት እንደውም ስልኬ ሁላ በቃ ንቃቅዬ ቁጭ ብዬ አለው። በቃ አላናግርም፣ ካናገርኩ ማለት የለውም ቶሎ ብዬ የግልኮስ መውሰድ አለብኝ። ድክም ነው የሚለኝ። ሶስት ልጆች ነው ያሉኝ። በቃ እነዚያ ልጆች በምንም አላደረስኩም፣ በምንም አልደረስኩም። በቃ እኔ ህይወቴን አይደለም የምታሳዝነኝ፣ ልጆችን የሚያሳዝኑኝ። በኋላ ተነስቼ መጣኝ፣ እንዲህ ያለኝ እቃውን ገዛሁኝ፣ መጣሁኝ። ያው እንዲህ ነው ብዬ ጀማል፣ እኔ እንዲህ ነው ቤተሰቤ፣ እኔ ተስፋ ቆርጦ ነው። በእርግጥ ከቤተሰብ ተፈጥሬ ያለው ግን ማንኛውም ቤተሰቤ ተስፋ ቆርጦቱኛል፣ እንዴት ይሻለኛል? ሰው ተስፋ ይቆርጣል፣ እግዚአብሔር ተስፋ ይቆርጥም አለኝ። ትክክል እውነቱ ነው። በኋላ ተመልሼ መጣሁኝ። እዚያ አካባቢ አሸኝ። ከዛ ለአንድ ለሶስቴ ለአራቴ ካሸኝ በኋላ ጀርባዬም ጀመረኝ። ወደ 2 ወር ነው ግልኮስ የሚባል ነገር አቁሜያለሁ። በቃ አሁን ደህና ነኝ። ስልክ ማውራት ጀምሬያለሁ፣ ከልጆቼ መናገር ጀምሬያለሁ። አልፎን ተርፎ በግቢ ውስጥ ዞር ዞር ብዬ እንደውም በቤት ውስጥ እንደዚህ አድርጉ ለልጆቼ ዞር ዞር እያልኩኝ እላለሁኝ። ያው ብዙ ስራ ነው ያለው ብሎኛል። ከአሁንም በኋላ በእርግጠኝነት ሙሉ ለሙሉ እንደምድን እርግጠኛ ነኝ። እርግጠኛ ሆኜ ነው የምመላለሰው። ማመስገን የሚፈልገው እኔ ለሱ ብቻ ነው፣ ለፈጣሪ ከፈጣሪ በታች መጀመሪያ እግዚአብሔር አምላክ። ያው በሰው አድሮ ነው እሱ አይመጣልንም። ከእግዚአብሔር በታች ዶክተር ጀማልን በጣም ማመስገን እወዳለሁኝ። በቃ
በጣም ነው እንግዲህ የሚገርሙ ታሪኮች ነው ምን ሰማው ምናልባት ውጭ ላለ ሰው ይሄ ሲነገረው ተረት ተረት ይመስላል እናንተ ግን ከህመማችሁ አገግማችሁ በራሳችሁ አንደበት ይሄንን ነገር ስትናገሩ ትልቅ ነገር ነው እጅክ በጣም ይሄንኛው እንግዲህ ልዩነቱን ቤተሰብ ተስፋ ቆርጦ ነበር ብለሽናል አዎ አዎ ወንድም ቤተሰብ እህት ወንድም ብቲ ማንንም ተስፋ በቃ ብዙ ነገር ሞክሮልኛል እኔ ማለት ነው አሁንም ባለቤቴ መጥቶ አናግሮታል ብዙ ቦታ ማለት ነው ያለንን ጨርሰናልኝ ግን ነገር ግን በቃ እኔ እንደውም የካርድ ስሰጠው ጊዜ ይዘሽኝ እጂ አለኝና ከዛ በቃ እኔ ማልቀስኩበትኝ ያው ምንም ሳልከፍል ነው እኔ ምራሴ እየተከምኩት ያለሁት ማለት ነው እና ያለውን ነገር እንደማወራሽ አልነበረም የኔ ሁኔታ እንደማወራሽ እኔና ፈጣሪ ነው የምናቀው ያለውት ስቃይ ማለት ነው ይሄ ነው ድልሽ ልጆች በቃ ከትምርት ቤት ሲገቡ ስቅቅ በቃ እማ በቃ ለምን ብትተኝቼ ነው ጓደውን ጭንቀኛል ብተኛ አይመቸኝ ብቆም አይመቸኝ ብቀመጥ አይመቸኝ እና ሰው ቤት ራሱ ከቤት ስባሁን ከሁሉም ቤተሰብ ልንገረሽና ከማንም ቤተሰብ ጥል ነኝ ለምን ፊቴ እንደምታይኝ ሰው ነኝ ግን ውስጤ እኔ ነኝ ማቀው ግን ለምን አትሄድም ለምን አትራመድም ይሄናል ምን አላት ብሎ ራሱ ከቤት ሰው ያጋጨኝ በሽታዬ ነው እነቴን ልንገርሽ ግን ወነን ቀረግን ዋናው ያንቺ መኖርና መዳን ነው ይሁሉም የቤት ሰውም የህቱም የወንድሙ ትደርሽበታለሽ አዎ ከዛ በኋላ ይሆናል ብዬ አምናለሁ አሁን ወደ ሁለተኛ ነው እንዳልኩሽም በቃ ግልኩሲና ቆሜ ሲመላለሳለሁ ልሻለሁ ድኛለሁ ምን ያህል ጊዜ ነበር ግን በቤት ውስጥ በዛ ህመም ውስጥ ነበርሽ እኔ በዛ ህመም 5 አመት ነው 5 አመት ነው ክፍለ ሀገር ሄጄ ስመጣ መኪና ተገልብጦብናል እና መሃል ላይ ነኝ መጀመሪያ መሃል ላይ ነኝ አንድ አጉት ያለ ዳር ላይ ሁኛለኝ ፊት ይድብርብር ብሎታል በቃ ከብዶኛል ለራሴ ማለት ነው እስኪ ዳር ሁኛለኝ ሽዬ ዳር ነገር ቁጭ ብዬ ውሃ ተሰጠኝ መጠጣው ውሃውም ትንሽ ተጥጭልት ቁጭ አረኩት ከዛ ትንሽም ሳንራመድ ምሳ እዚህ ብንበላ ምናምን ተባባሉ አይ እዛ ከተማ ነው የሚሻለን ወደ ቡኪ መስመር ማለት ነው ወደ ቡታጀራ መስመር ከዛ የትራንስፖርት መኪና ነው ወይስ የግል አረ የግል መኪና ነው ዘሻለናል ተባባሉ ሻልኩኝ ለክ ትንሽም ሳንራመድ ያ መኪና ተገለበጠ ባብዛኛው የጎዳኝ እኔ ከስር መሆኔ ነው ሰዎች በኔ ላይ ነው የተደራረቡት ማለት ነው ከዛ በኋላ ይሄንን እኔ ጀርባዬ ነው እንጂ ምለው ለክ አሁን ይሄ ወዲህ የምታዩ እርጉዝ ነው መስለው ማለት ነው መጀመሪያ ይሄ ነው የታሸውት ነው ይስር ነው የታሸውት እና ከዛ የዛን ጊዜ ካንገቴ በላይ ልታከም እንጂ እኔ ሌላ ነገር አልተከምኩም ይሄ ጉርቶኛል አላልኩም ለካ እዚህ ስሜት ነው ይሄን ወዲ ሁላ እንትን ያለው ማለት ነው እግዚአብሔር ይመስገን ነው በጣም ደህና ነኝ ይልሻለሁ አሁን ከአምስት አመት በኋላ ደህና ነሽ ግልኮሱንም ትተሻል ግልኮሱ በነገራችን ላይ ቅርብ ጊዜ ነው ቅርብ ጊዜ ነው የጀመርኩት እዚህ ከጀመርኩ በኋላ ነው የተውኩት ግልኮሱ እንደዛ ነው እንግዲህ እግዚአብሔር ጨርሶ ይማርሽ አሜን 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 ጀማል ያኖርልን ለዘላለም ለዘላለም በጤንነቱ የወለደውን ባርኮለት ይኖርልን ይኖርልን እልሻለሁ እንዴት ነሽ ታማኝ ደህና ነሽ አልሐምዱሊላህ ጤናሽን እንዴት ነሽ አሁን ደህና ነኝ አረ ይሰማኛል አሁን ደህና ነኝ አሁን ደህና ነኝ ካልሽ በፊት እንዴት ነበርሽ አይ በፊትማ በጣም ሙሉ ሰውነቴ ነበር የሚቀጠቀጠው እና በጣም ነበር የታመምኩት መቀመጥ አልችልም መቆም አልችልም ከዛ በቃ ሰመጣልክ ያው ቀደም እንደተገለጸው ወንበር ላይ ቁጭ ብዬ ነይ ግቢ ተብዬ ገባው ስገባ ሙሉ ሰውነቴ ነው የታሸው ለምን ነበር መንቀጥቀጡ ከምን የመጣ ነበር ነርፍ ነው ተብዬ የነርፍ ችግር እሺ ከዛ በኋላ በቃ ምንም ታሸው እሺ ያው ለውጣልኝ ማለት ነው ደህና ነኝ አሁን መንቀጥቀጡ ቀርቷል አዎ የለብኝም ምን ያህል ጊዜ ሆነሽ እዚህ ከጀመርኩ አንድ 3 ሳምንት ምናምን ይሆነኛል ስለዚህ ባጭር ጊዜ ለውጣል ይችላል እሺ ስሜቶቹን አጋሪኝ የዛኔ ነበርሽን ከዛ አሁን ያለሽበት የጤንነት ሁኔታ ያኔ በጣም ነበር የሚያመኝ አልታኛም እንቅልፍ የለኝም 4 ወር ሙሉ አልጋ ላይ ነበርኩ ወደ ሌላ ጤና ተቋም አልሄድሽም ነበር ሄጃለሁ ማለት ህክምና ምናምን አድርጌያለሁ በብዙ ነገር ኦፕራሲዮን አድርጌ ተብዬ ነው እዚህ ጋር የመጣሁት የት ነበርሽ ሐረር
ከአቴ ጋር ነው እዚህ እንትን ያልኩትኝ። በዛ አቴ በሚዲያ ሰምታ ነው እዚህ ዛኝ የመጣችው። ምንም የማውቀው ነገር የለም። በሚዲያ ሰምቼ ነው የመጣሁት። ስትመጪ እንደሰማችሁ ታገኛችሁት? አዎ። ያው ጥሩ ላይ ነው ያለው። ያው ሰዎች እንደዳኑበት እና ብዙም ነገር እንደሰማን እንትን ያለው። አንቺ መንቀጥቀጥ ተሰማሽ? ወገቤን በሚያመኝ ነበር። ጀርባዬ መቀመጥ አልችልም፣ መቆም አልችልም። ያው ስሜቱ ለነግርሽ አልችልም። ብዙ ነገር ነበረው፣ ህመም ነበረው። አሁን ግን ደህና ነኝ። ያው እንግዲህ ጨርሶ ይማርሽ። አሜን። አልሐምዱሊላህ። አላህ እንግዲህ ያው እድሜ ጤና ይስጠው ለዶክተር ጀማል። እሱም ነው አመሰግናለሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰብ ሁኑ። እናመሰግናለን።